የእግዚአብሔር መንግሥት ድምጽ አገልግሎት በክርስቲያን ጋዜጣ በክርስቲያን ቴሌቪዥን በወንጌል ብርሃን ድረገጽ እንደዚሁም በእግዚአብሔር መንግሥት ድምጽ አገልግሎት ወይም የእግዚአብሔር መንግሥት ሬዲዮ የተለያዩ ዝግጅቶችን ይዞላችሁ የሚቀርብ አገልግሎት ነው። ከዚህ ቀጥሎ የሚቀርብላችሁ የክርስቲያን ቴሌቪዥን ነው። የክርስቲያን ቴሌቪዥን ልዩ ልዩ ክርስቲያናዊ ዝግጅቶችን ከመጽሐፍ ቅዱስ ላይ ይዞላችሁ ይቀርባል። በክርስቲያን ቴሌቪዥን የሚቀርቡ ዝግጅቶች በሙሉ የሚዘጋጁት በእግዚአብሔር መንግሥት ድምጽ አገልግሎት ነው። እንደምን ከርማችኋል ተመልካቾቻችን? ዛሬ ደግሞ የክርስቲያን ቴሌቪዥን የሳምንቱን ዝግጅት ይዞላችሁ ቀርቧል። ዛሬ ደግሞ ይዘላችሁ የቀረብኩት ስለ ወጣቶች ወይም ደግሞ ከቅድመ ጋብቻ ጋር የተገናኘ ትምህርት ይሆናል። በአሁኑ ጊዜ ወጣቶች ብዙ የቅድመ ጋብቻ ትምህርት አያገኙም። በባህላችንም እንደምታውቁት በኢትዮጵያ ውስጥ ብዙ ነገር ድብቅ በመሆኑ ብዙ ነገር የተተወው ሰው ራሱ ፈልጎ ያገኘው በሚል ነው። ነገር ግን ይህ ወደ ብዙ መጥፎ ነገር ልጆቻችንን ወገኖቻችንን እየመራ በመሆኑ ትክክለኛውና አስፈላጊው ትምህርት በጊዜው መሰጠት ስላለበት ይህን በተመለከተ ወንድማችን ኢዮብ ደምሴ ጋብቻን በተመለከተ ካስተማረው ትምህርት ላይ በስፍራው ተገኝተን የቀረጽነውን ዝግጅት ይዘላችሁ ቀርበናል። ከዚህ ከዝግጅቱ ውስጥ ወጥቶ የተዘጋጀ በመሆኑ ሙሉ ዝግጅቱን በሌላ ጊዜ በሙሉ ፕሮግራም እናቀርብላችሁ ቢሆንም ለዛሬ ግን የዝግጅታችን መጀመሪያ ያደረግነው የወንድማችን ኢዮብ ደምሴ የጋብቻን ትምህርት ይሆናል። በተለይ ወጣቶች ያገባችሁ ያላገባችሁ ብትሆኑ ይህን ትምህርት እንድትከታተሉት እናበረታታችኋለን። አብራችሁን እስከ ዝግጅታችን መጨረሻ ቆዩ። ከፍተኛ የፍርድ ቤቱን ኬዝ ከ70% በላይ የያዘው የፍች ጉዳይ ኮንትራት እናውቃለን ብዙ ታሪኮች። ይሄ ኬዝ ደግሞ የማያምኑ ሰዎች ጋር ብቻ አይደለም፣ ቤተክርስቲያን ውስጥ ሁሉ ገብቷል አልኳቸው። ወደ ኢትዮጵያ ቤተክርስቲያን ወደ ኢትዮጵያ ደግሞ ስንመጣ ማህበረሰባችን በዚህ ነገር እየተበላሸ እንደመጣ የአምሳ ሎሚ ፕሮግራም ላይ ቀርቦ ንግግር ነበር። ህብረተሰባችን እንዲህ ሆኗል፣ ምን ይሻለናል? ከውጭ መልካሙን ነገር እንጂ እንዲህ ክፉን ነገር እንሰበስባለን? እኛ አባቶቻችን ያቆይ ያስቀመጡልን ይሄ አይደለም በሚል እኮ በአደባባይ በሬዲዮ ሲነገር በቴሌቪዥን ሲነገር የነበረ ነገር። ወደ ቤተክርስቲያን ደግሞ ሲመጣ ቤተክርስቲያን ራሷ ከመቼውም ይልቅ ፍቺ የበዛባት ቦታ ነው። ፍቹ በመመን ደረጃ ብቻ ሳይሆን በፓስተሮች ደረጃ ፍቺ እየገቡ ነው ያሉት። በፈውስ አገልጋዮች ደረጃ ስለ እግዚአብሔር ተናግረው ማይጠቅሙ የሚመስሉ ሰዎች እንደውም ከድፍረት ድፍረት ሁሉ እኔ ጌታ ተናግሮ ነው የፈታኋት እያሉ እያስጨበጨቡ ነው ያሉት። መጽሐፍ ቅዱስ ግን መፋታትን እጠላለሁ፣ እኔ በምንም ኬዝ በምንም ምክንያት ሚስቴን ለመፍታት አልችልም። እሷ ልትለየን ትችላለች፣ የተለያየ ነገር ሊሆን ይችላል። አይ ስለተለየች ነው ተብሎ ልንል አንች አብሮ መኖር ባይችሉ ይለያዩ አለ የሚለው ነገር ግን መጋባት ከፈለጉ እንደገና አብሮ መኖር ከፈለጉ መልሰው ራሳቸው ናቸው ይገናኝ። ስለዚህ ምንላችሁ ፈልጌ ነው ዛሬ በየመጽሔቱ ላይ ጉርድ ፎቶ እየተነሱ አገልጋዮቻችንን እብደት እያየን ያለን። አሁን ጥያቄው እነዚህ ሰዎች ጌታ ነው የሚናገሩት የመጽሐፍ ቅዱስ ጌታ ነው? ምክንያቱም እንደ መጽሐፍ ቅዱስ ካልሆነ ምናልባት የተለያየ ሊሆን ይችላል፣ የተለያየ ኬዝ ሊሆን ይችላል። አንዱን አምላክ የምናመልክ ከሆነ አንዱን እግዚአብሔር የምናመልክ ከሆነ በቃሉ ውስጥ ነው የምናለው። እኔ ጌታ ጌታ እየተናገርኩ እንደ ቃሉ ካልሆነ ይሄ ጌታ የምለው ጠቋር ሊሆን ይችላል፣ አዳል ሞቴ ሊሆን ይችላል፣ ወሰን ጋዳ ሊሆን ይችላል። ምክንያቱም ቃሉ ካልገለጠው ምንድን ነው የሚሆነው? ግልጽ ነው ያሉት ነገር ሀሳቤ ገብቷችኋል? ስለዚህ በፕሮቴስታንቱ በዚህ በአማኙ መካከል ዛሬ ደግሞ ውስጥ ለውስጥ አማኞች ደግሞ እየተፈታቱ ነው ያሉ። እሱ ብቻ አይደለም፣ በትዳሩ ውስጥ ሳይፋቱ በአደባባይ ሳይገለጥ ጥርሳቸው ነክሰው እየኖሩ ያሉ ሰዎችም አሉ።
ቸርች ላይ ለመምጣት ብቻ ነጭ ልብስ ለብሰው ቀደም ይቀደም እየተባባሉ ለቸርች ብቻ አብረው ሊቀመጡ ግን ውስጥ ለውስጥ አልጋ ከለዩ ብዙ ጊዜ ሆናቸው ሰዎች እያፈራን ያለ በትዳር ኬዝ ባለው ነገር እንኳን መታገስ ያቃተን ሰዓት ስብከቶቹ ሁሉ ይችን የጽድቅ መንገድ ጠባቧን መንገድ ሳይሆን እያስረዱን ያሉት የሰፊውን መንገድ ሰው በነፃነት እንዴት እንደሚኖር እየነገሩ ስለሆነ እንደምትገለብት ከሆነ ኢዮብ ደምሴ ለቀጣይ አንድ ሰዓት ከሩ ያለምንም ኪሳራ ሰው ምልክት አድርጎ እስኪጠቀምብኝ ድረስ ታዲያ እግዚአብሔር ከየት ገና አርገለ ይሄንን ብትሉ እኔ ጌታን ተቀበል ጌታ ስቀበል አስተሳሰቤ ምን አደረገ ተለወጠ ያ ፍቅር ብዬ በዛ አይነት መንገድ የወሰድኩ ለካ አይደለም ለካ እሱ አይደለም ግልጽ ነው ምለው ነገር አይደለም አያችሁ ስለዚህ ምንድን ነው ከተባለ መጽሐፍ ቅዱሳዊ የሆነው የትዳር መሰረት ምንድን ነው ከተባለ አላማ ነው አላማ እግዚአብሔር አይደለም እግዚአብሔር መሰረት ሊሆን አይችልም እየተነጋገርን ያለነው ቤዚክ የሆነ ነገር አላማን ምክንያቱም እግዚአብሔር ትዳር የፈጠረው ሰው ብቻ ነው ለመልካም አይደለም ለምን ምን እንፍጠርለት እረዳት እንፍጠርለት ይኸው ለምንድን ነው በትዳር ውስጥ የእግዚአብሔርን ፈቃድ መፈለግ ያስፈልጋል? አሁን ለምሳሌ እኔ ወንድ ነኝ። የቷ ሴት ናት እኔን ሴክስ ማታረካ? ይሄ ጌታ ከየቷ ጋር ተኝቼ ነው እኔ መርካት የምችለው? ብያለሁ ምሬት የምጠይቀው። ወገኖቼ ወንድ ወንድ ነው ሴት ሴት ነው። ወንድ ከማንም ሴት ጋር ቢተኛ በግብረ ስጋ ግንኙነት ሊረካ ይችላል። ምንም ማንም ሴት ወንድን ወንዶች ለባህሪያቸው የሚገባው ከሴቶች ጋር መገናኘት ተጠራ ለሚለው የወንድ ሴክሹዋል ነገር ከፈለገ ከማጋር ማድረግ ያለበት ከሴት ጋር እንጂ እኔ ባለቤት ብቻ ለኔ ሴክስ ምቹ ማንም ሴት ከኔ ጋር ማድረግ ይችላል። ማንም ሴት ከማንም ወንድ ጋር ታረክ ትችል። እንደሱማ ባወንዶ ሰው በየቡና ቤቱ አሰብሮ እየከፈለ ምን ያደርጋል? ሚስት ብቻ ከሆነች እኮ በቃ ሌላ የሚያስደስት ነገር ከሌለ ሰው ገንዘቡን እኮ ያጣል። ማንኛውም ሴት ጋር ሴክስ ማድረግ ስሜትን ማርካት ይቻላል። ምሬት የምንጠይቅበት እግዚአብሔር ሆይ ማናት ለኔ ያዘጋጃል ብለንኮ ከምንጠይቅበት ዋናው አላማው ለምንድን ነው? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካም ስራ ለማድረግ በክርስቶስ ተፈጠርን አይደለም? እያንዳንዳችን በክርስቶስ ዳግም ስንፈጠር በህይወታችን የእግዚአብሔር ምን አለ? አጀንዳ፣ ፕሮግራም አለ። ይሄ ፕሮግራም እግዚአብሔር እኔን አማክሮ ያቀረበው ፕሮግራም አይደል? እኔ አገልግሎት ለመሆን ህልሙም የለኝም ራዕይም ሊኖረኝም አይችልም። እግዚአብሔር እኔን ለአገልግሎት ፈልጎኛል ማለት ነው። በህይወቴ ያሳለፈ መንገድ ሁሉ እሱ ወደሚፈልገው መንገድ ነው አማክሮኝ አይደለም፣ በሂደት ግን እሱ ወደሚፈልገው መንገድ ያመጣል። ሆን ብሎ ግን እኛ የእግዚአብሔር ሐሳብ ካወቅን በኋላ ግን ልንጋፋ እንችላለን። ምን ልፈልግ ነው? የእግዚአብሔር ፍቃድ በእኔ ህይወት አለ ማለት አላማ አለው ማለት በምድር የምኖርበት አላማ አለ፣ እቅድ አለ፣ ፕሮግራም አለ። ለምሳሌ ሙሴ ለምንድን የተፈጠረው? የተፈጠረበት ዋናው አላማው እስራኤልን ከግብጽ ምድር ማውጣት ነው። ሌላ ብዙ ቅርንጫፍ ነገሮች ይኖሩታል፣ ዋናው ፐርፐስ ይሄ። ሁለተኛው ዮሴፍ ለምንድን ነው እግዚአብሔር የፈጠረው? እግዚአብሔር ዮሴፍን የፈጠረው ዋናው አላማው በግብጽ ምድር ቀድሞ ሄዶ እስራኤልን ምን ለማለት ነው? እግዚአብሔር ለአብርሃም የገባው ከዛሬ 800 ዓመት በፊት ህዝብህ ዘርህ የርሱ ባልሆነች ምድር ለ400 ዓመት ይገዛል ያለው ሊፈጽም የመጣ ሰው ዋናው እሱ። ጳውሎስ ዋና ነገሮች አለ። ይህ በአሕዛብ በነገሥታት በእስራኤል ሁሉ ፊት ሽመል ይሸከም ዘንድ የተመረጠ ዕቃ ነው። እዚህ ውስጥ እኮ ብዙ ነገሮች አሉ። ዳዊትን ተመልከቱ። ዳዊት እንደ ልቤ ፈቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘ። ምንድን ነው ዳዊት እያንዳንዱ ያደረጋቸው ነገሮች ሁሉ እግዚአብሔር ፈቃድ ናቸው ማለት አይደለም። በዳዊት ህይወት ግን ዋና የሚለው ነገር እግዚአብሔር አለ። በእስራኤል ታሪክ ጎልደን ኤጅ የሚባለው ዳዊት የነገሰበት ጊዜ አምልኮውን ቱ ዘ ማክሲመም ያመጣበት፣ ሶሳይቲው በከፍተኛ ደረጃ የሆነበት፣ እግዚአብሔር ለአብርሃም ከዚህ ጊዜ ጀምሮ ከዚህ ቦታ እስከዚህ ቦታ ሰጥቻለሁ ብሎ የተናገረውን ሙሉ ለሙሉ ወርሶ እስራኤል በታሪኳ ከዛም በፊት ከዛም በኋላ አልሆነችም። ሙሉ ለሙሉ እግዚአብሔር ለአብርሃም የገባውን ምድር የወረሰ ማን ነው? ዳዊት። ከዛ ለማ ሰጠው ለሰለሞን ከዘባን መንግስት ምን ሆነች? እስከዛሬ ድረስ
እስራኤል እግዚአብሔር ለአብርሃም የገባው ምድር ሁሉ ነው ያዘ አይደለም ዶሪት እንትን ስለዚህ ምን እንደላችሁ ነው ግን ዳዊት ህይወት ውስጥ መረከት የተበላሸ ህይወት ውስጥ ያሳለፋቸው ነገሮች ምን ይያልከ ነው ካላችሁ ወይ እንግዳው ነው የምታመጡ እኔ እግዚአብሔር አገልጋይ ነው አሰዋል ማለት ዛሬ አይደለም ያሰበው እግዚአብሔር አቅርቦ ስለዚህ እኔን የምታገባ ሴት ይሄንን አገልግሎቴን ምን የምታደርግ መሆን አለባት የምትደግፍ መሆን አለባት አላማዬን የምትደግፍ መሆን አለባት እኔ የተፈጠርኩለትን ነገር የምታግዝ መሆን አለባት እኔ እሷን ስለምወዳት የተፈጠርኩለትን ነገር ልቀይር እችላለሁ አልችልም እግዚአብሔርንም እንኳን አላማከረኝም ለምሳሌ ባለቤቴ ነጋዴ ልትሆን ነው የምፈልገው ብትለኝ ምን ነው ማለት ሴክስ ማድረግ ባያቅተኝም ደም ባረጌ መሳም ብችልም ግን ነጋዴ እንደሆነ ወይ ደግሞ ልቤ ውስጥ የሌለው ነገር እንደሆነ የምትፈልግ ከሆነ ከእሷ ጋር ብሬ መኖር ይችላለሁ በፍጹም ደግሞ አንድ ነገር ልንገራቸው አላማ የሌለው ፍቅር አጥንት የሌለው ስጋ ማለት ልድገማ ያልኩትን ነገር ፍቅር ያለ አላማ ያለ አላማ አላማን መሰረት ያላደረገ ፍቅር አጥንት የሌለው ምን ማለት ነው ስጋ ማለት ምን ማለት ነው አይቆምም እንደዚህ ማለት ወንዝ አይሻገር ፍቅርን ብርቱና ኃይለኛ የሚያረገው ምን ሲኖርበት ነው አላማ ሲኖርበት ነው ለምሳሌ በጣም የሚያስደንቀው ፍቅር የማፍቀር የእግዚአብሔር ፍቅር አይደል እግዚአብሔር ራሱ ምንድን ነው ፍቅር በእግዚአብሔር ፍቅር ላይ ዝም ብሎ እግዚአብሔር አየር ላይ ያለ ፍቅር እንዴት ይወደደ እንደሱ እኮ አይደለም መጀመሪያ ሰው በመልካችን እንደምሳሌያችን ፍጥራል ይሄን ሰው ደግሞ በመልኩ ከፈጠረ በኋላ ሊሰራበት ያለው ነገር አወጣ ይሄን ሁሉ ያደረገው ለምንድን ነው? በአላማ ነው። ነገር ግን በመካከል በሰይጣን አሳሳችነት ሰው ተሳሳተ። ሰው ወደቀ። ለመግዛት የመረጠው ጌታ ትቶ የሰይጣን ባሪያ ሆነ። የእግዚአብሔር ፍቅር ተሸነፈ ከዛ በኋላ በፍጹም ብርቱ ነበር ፍቅሩ። እንደውም የመጽሐፍ ቅዱስ አዋቂዎች የሚሉት እግዚአብሔር ዓለማትን ከፈጠረበት ጥበብ ይልቅ ሰውን ለማዳን የፈጠረበት ጥበብ ይበልጣል ይባላል። እግዚአብሔር ዓለማትን ሲፈጥረው በስንት ቀን ነው? በስድስተኛው ቀን። ከዛ አረፈር ለሚለው ሰውን ግን ለመፍጠር ብዙ ሺህ ዓመታትን እንደገና ደግሞ አንድ ልጁን እስኪሰጥ ድረስ ምን አድርጎታል? ይሄም ያመለክተው የእግዚአብሔር ፍቅር ምን ነበር ማለት ነው? ጠንካራ ነበር። ጠንካራ ያደረገው ምንድን ነው? ዓላማ ነው። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደ። ግልጽና ያልኩት ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦለን። ለምሳሌ የኔ ልጆች እናምጣላቸው። የኔ ልጆች ሳይወለዱ በፊት እግዚአብሔር እየተናገረ እንደሚወለድኳቸው አንድ ሁለት ሶስት እየወለድኩ እግዚአብሔር የተናገረኝ አራት አራተኛውም ይመጣል። አንዳንዶች ሰዎች እንትን ይሆናሉ አልበዛም ማዲኬቲ አልበዛም ምኑ ልጆቹ ይሁን አልተማርክም እንዳትል ተምረሃል ግን አልበዛም። እኔ ደግሞ ሁላችሁ ሰው እኮ አልበዛም ሰው እኮ አልበዛም የበዛው አመጽ ነው። ምድርን ያስጨንቃት የሰው ብዛት ሳይሆን አንዱ ራሱ ነውጠኛ አይደል? አንዱ እኮ ምድርን ያመሳታል አይደል? እንዴ መጽሐፍ ቅዱሱ ቢቀር ጠቅላይ ሚኒስትሩ ያሉት እንኳን ታይምሮችን ይወሰዳል። ሰው እኮ የህዝብ መብዛቱ እኮ ብዙ ኢትዮጵያን ያስጨንቃትም ማለት ነው። ለምን የሚወለደው ልጅ ሆድ ብቻ አይደለም ይዞ የሚወለደው እጅና ጭንቅላት። የተወለደው እኮ ጭንቅላቱና እጁ መጠቀም ከቻለ ለአንድ ሆዱ ሊያንስ አይችልም ማለት ነው። ጸጋው ያቀተን እንኳን ህግ እንትን አይደል? ምን ልፈልጌ ነው? እኔና ባለቤቴ ድንገት አምልጦን አለም እየወለደን ያለ አስበን በቅድ በፕሮግራም ማለት ግን አንድ ማለት አይደለም። ምን ነው እግዚአብሔር 12 ባለኝና ባሳየዋቸው አራት ያለኝ አራት እና የሚመጡትን ሰዎች እኔ አሁን የሚመጡትን ልጆችን እግዚአብሔር አስቀድሞ የተናገረኝ ነገር አለ በእያንዳንዱ ልጆች ይሁን ይደንቀኛል። ከዚህ በኋላ ነው ቤተክርስቲያን ባላገለግል እነዚህ አራት ልጆችን ባገለግል ሕያው የሆኑ ቤተክርስቲያን ተክዬ ሄዳለሁ ማለት ነው። ለምን ዝም ብሎ ይሄ በድኑ የተወለደ ልጅ አለ የእግዚአብሔር ፕሮግራም ያላችሁ እግዚአብሔር አጀንዳ ያላችሁ እግዚአብሔር ምድር ፈልጌ ነው። ስለዚህ በሚመጡ ልጆች አንድ ነገር ማለት ነው ዋጋ የሚያስከፍል እንኳን ስለዚህ ልጆች ዋጋ የሚያስከፍል እንኳን ቢሆን ለሊት ላይ ልጆች ትልቁ አሁን 4 አመት ነው ሁለተኛው ደግሞ አመት ከ6 ወር አካባቢ አሁን የተወለደችው 2 ሳምንት 1 ሳምንት አካባቢ ይሆናል። ያው አንድ አስተዳ ላይ ሱሉ ያለሰ ፈራይስ እንቅልፍ የሚባለው በሰመመን ነው መንደኛ በሰመመን
በሰማይ ምክንያቱም አንደኛው ልጅን አስባለሁ ዘጋ እዚጋ ናታ ለደደት ማስብች ነኝ እንደ ትረምናለ እና ይሄ ደስ ብሎኝ እንጆ ያርኩ አድርጓል ለምን በአላማ ስለወለድኩ አያችሁ አላማ የሌለው ፍቅር ወንዝ ማሻገር እሺ እግዚአብሔር ይመስገን ይሄ ማለት ታዲያ እንዴት የተዳር ጓደኛ ለመምረጥ ስንነሳ ራሱ ለመምረጥ መስፈርት የሚሆነ መጀመሪያ የተፈጠረንበትን አላማ ማወቅ አንድ ሰው ለምን እንደተፈጠረ ሳይገባው ለምን እንደሚኖር ሳይገባው የተዳር ጓደኛ መፈለግ ጀመረ ማለት ወገኖቼ አስገድዴ ላቅመ ይዋና ላቅማዳ ምናላም ማለት ነው አልደረሰማል ጥም የለውም ማለት ነው አልደረሰ ማለት ሰው ማናጀር አይደለም ማለት ነው ግን እዚ ባዮሎጂካሊ ስሜቱ ስለሚያስቸግረው ከሆነ የሚፈልገው እሱን እኮ ዝም ብሎ ቢተኛም በህልም ያልፋል ሲሞላ ራሱ ይደፋል የሰማችሁ ነው ብዙ እኮ መቸገር እኮ ማያስፈልገ ነገሮች አሉ አንዳንድ ነገሮች ሳይደሙ የሚኖሩ ሰዎች አሉ ነገር ግን አንድ ሰው አለማያኖች ላቅመ ሔዋን ስትደርስ ላቅመ አዳም ሲደርስ ይላል አይደል ላቅመ ሔዋንና ላቅመ አዳም የደረሰ ምሉት ድምጹ ሲጎረን ሴቷም ጡቷን ተንሲል ለቀጭቀጭ ስለ አይን ሲያርፍባት በመጽሐፍ ቅዱስ ላቅመ ሔዋንና ላቅመ አዳም መድረሱ ገሮች ጡት ማጎትጎት ዳሌ ወይ ደግሞ መጎረን ወይ ስራ መያዝና ገንዘብ ደሞዝ መቁጠር አይደለም የተፈጠሩበትን አላማ ማወቅ አላማን ሳታውቅ ምን አድርገህ ነው የምታገባው እየሰማችሁ ነው እንዴት አድርገህ ነው የምታስቲ እስቲ ታያችሁ አይሮፕላን አይቶብስ ሊያገባም ይችላል አይሮፕላን እና አይቶቢስ እንዴት ብለው አብሮ ሊኖሩ ይችላል? የስሬት ልዩነት አላቸው። ሁለቱ ግን ስለተገናኙ ወይ ጎማ አለው ወይ ብድምጽ አለው ሞተር አለው ምናምን ተባብለው ቢጋቡ ወደ ኑሮ ሲመጣ ያ አየር ላይ ነው ያኛው ምድር ላይ። እሱ መጥቶ 40 ሺህ ጫማ ከፍታ ምናምን ይያዛ ከበብ ቢያወራ እሱ አይሰማታ አይሰማ። እሷ ደግሞ የወንዶች እኮ ባሎቻቸው ሚስቶቻቸው ይዘው በየገበያው መካከል እኮ ሲዞሩ ስንት ነገር ሲያረጉ የኔ ባል ግን ጥበኝ ይላል ብላ ብትል ሽማግሌዎች የሚያረጉት ነገር ምንድነው? በል አንተም ከሷ ጋር ገበያው አንቺም ከሱ ጋር ደግሞ እሱ አትረዳኝም ይላል። አንተ ልቁ ቀን ምንድነው መሰላችሁ? ሴክስ ያረግም እኮ አይደለም አትረዳኝም አይረዳኝም እሱም አትረዳኝም ነው የሚለው እሱም አልተረዳችኝም ነው። ስለዚህ አይሮፕላን መኪናን አልተረዳችኝም ይላል። አይቶም ሳምደሞ አይሮፕላኑ አልተረ ደሞ ሌላ ነገር ነገራችሁ። ብዙ ጊዜ እንዲህ ቆንጆ ልብስ የለበሰችና ጥሩ ሼፓ ምናምን ያማረ ስታይ ወንድ እኔ ራሴ አግብቼ ራሱ አሁን ስሜት ይቆም እንድሳይ ኢየሱስ ክርስቶስ ወይ ምክንያቱም ተፈጥሮ ስሜቱ አለው እኮ ነው የሚለኝ። ነገር ግን የተሰማኝን ስሜት ሁሉ ፈጽመዋለሁ አልፈጽመው በመንፈስ የስጋን ስራ ግደሉ ስለሚል ማለት ነው። ነገር ግን ወገኖቼ እዩ ውጪ ሰዎችን ስታዩ የሚሰማችሁ ስሜት ትዳር ውስጥ አይሰማችሁ። እኔ ባለቤቴ አሁን ምንም ማርጋ ብትይ ስሜት አይነሳም። ለምን? የኔ ነው አውቀዋለሁ እንደምፈልገው ላደርገው ይችላል መብታል እሷም እንደዛ መብታል። በትዳር ውስጥ ስሜት እንኳን የሚነሳሳው ለሴክስ ስሜት የሚነሳሳው ምን ተቀላጨው የህንድ ፊልም መስራት አይደለም ወይ ቢጃማ ለብሶ ዞር ማለት አይደለም። የቀኑ ሙሉ አብሮ ውሏችን እርስ በርስ መቀባበላችን የለም። እኔ ለምሳሌ አገልግሎቴ ስትደግፍ አይዞልኝ በርታ ስትለኝ በርቺ ስላት ምን ስላት ይሄ መደጋገፋችን ማታ ላለው ለአልጋው ላይ ጨዋታ ቱ ዘ ማክሲመም እንዲሆን የሚያደርገው ውሏችን። ለምሳሌ አንተ ሌሎቹ ምናምን እያለች እኔ አፍራለሁ በአገልጋይነትህ ሌሎቹ ስንት ነገር ሲያደርጉኔ አንተን አግብቼ ነው እዚህ ስምሽ ማን ነው ሲሉኝ እንኳን ስሜን መጥራት እየደበረኝ ምናምን እያለች ባለቤቴ በኔ እያፈረች የማገለግለውን ነገር እየናቀች የምሰራውን ነገር አክሴፕት ሳታደርግ ማታ ላይ በቢጃማ እንትን ብትል ብፈልገው የለም ስሜቱ ገብቷቸዋል። ማይንድ ነው ጨዋታው እዚህ ላይ ያለ ግልጽ ነው የለም። ስለዚህ ባለቤቴ እኔ ባለቤቴ ላይ አልፈተንም። ማንም ባል ሚስቱን አይቶ አይፈተንም አሮሩቶ አይዝም። ይሄ ቢሆነው ሰራተኛ ማረግ የምንፈልገው እኔ ቤት ሰራተኛ አይደለም የኛ ለሆነ ንብረቱ የኛ ለሆነ የጎረቤት ሰው የለም እንደሱ ከሆነ ሐሳብ የለም ምን የለ አፍንም የምትፈልገውን ታረጋለህ።
ምክንያቱም ስሜት እንጂ አስተሳሰብ አይሰራም። ትዳር ላይ ግን ስሜት ሳይሆን ይሄ ነው የሚሰራው። ግልጽ ነው ማለት ነው። ስለዚህ አብሮ ለዓላማ መኖር ማለት ወገኖቼ ሴክስ ላይፋችንን የሚያስደስተው ነው። አንዳንዱ ራሱ ቸርችስ መጥተው ከሚነጋገሩበት በሴክስ ነው ፕሮብሌማችን ሲባል አንዳንዱ አያረግም በደንብ አረሱ መፈጠሩንም አያውቀው መኖሩንም አያውቀው አልዋር ወንደ ለከዋ ወላይ መጥቶ ጎራኔ ቁጥሩን እንደሚወስዱት እንደሱ ነው። እሱ ግድ የለኝም እኔ እሱ ግድ የለኝም ሌላው እሱም ደግሞ እኔ ነኝ እኮ አራ ማረግ አለብን በየራሴ እኔ ከተቆጥ ማሶት ተዋለች እኔ የሚያመለክተኝ ምን እንደታቃላችሁ ሰዎች አካፕሩ ኮፊን ማላየም ማለት ነው። ሁለቱ የዓላማ አንድነት የመተሳሰብ ነገር ይሄ እስቲ ተመልከቱ። ኑሮ ከብዷችሁ ፈተና ላይ ሆናችሁ ባላ ሚስታችሁ ምን አይዞ አለውልህ አትጨነቅ አታስብ ይያልፋል ሁሉ ነገር በርታ ብቻ ብትል ስሜቱን ተውት ማይባል አይዞሽ በእውነት ምክንያቱም መበረታታት ስላለ እኔ ተጨነቄ እሷ ተጠቅላላ ብትኛ እኔ እኮ የልጆች ያሳስበኛል የተለያየው ነገር ያሳስበኝ ይችላል እሷ ደግሞ አንዴ አመድ ቢሎኛል ምናምን ብላ ተጠቅላላ ብትኛ ይከሰል ዶንያ ይተኛ ነው ይመስለኛል ሰው ይተኛ እንኳን አይመስለኝም። ግልጽ ነው እንኳን ላረግ ማለት ነው እንኳን ላረግ እንኳን ለማድረግ አይደለም ገብታችኋል። ይመለው ሚስቴኮ ወል እኮ ልትሆን ትችላለች ሰው ሁሉ ቢቀናባት ቆይ ቆይ የዮብን ባለቤት እስቲ እንደየዋት እንዴት እሺ ምን ሊባል ይችላል? ውስጥ የውጪ ውበት የለም የውስጥ ውበት ነው ይበልጣል። ስለዚህ እንደሚመስለን ወገኖቼ የብዙዎች ችግር የሴክስ ችግር ነው ሲባል ማረግ አይደለም አንድ ወንድ ያንድን ሴት ብልት አርጎ እንትን ለማድረግ ትልቅ መሆን የለበትም። ይችን የምታክል ታረካለች ይችን የምታክል ሳይንስ ያረጋገጠው ነው ነገር ነው ውስጥ ገብቶ የሚያደርገው ነገር እኮ ነው ትንሽ በቂ ነው። ትልቁ ችግር ግን ምንድን ነው? ትልቁ ችግር የምናልፍባቸው መንገዶች እሺ እናመስግናቸው ጌታ ይባርካችሁ ከዚህ በላይ ስለምናገር ልባችሁ ደስ እግዚአብሔር ይመስገን ትላንትና ዘንድ ጸልይናል። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግናለን። ክብር ላንተ ይሁን። በዚህ በከበረው እውነት ላይ እንነጋገር ስለመከርከን ክብር በሰማይ በምድር ላንተ ይሁን። ጌታ ሆይ የምንሰማውን ነገር እንድናስተውል እርዳ። እኔንም አንደበቴን ክፈት፣ መናገር እንደሚገባኝ እናገር ዘንድ እርዳ። ሀሳብን እንጂ ሀሳቤን ሳይሆን ፍቃድን እንጂ ፍቃዴን እንዳልናገር በኢየሱስ ስም ጠብቅ። ሁሉ ላንተ ክብር ይሁን። በመንገዶቻችን ሁሉ ቅደም በኢየሱስ ክርስቶስ ያውሰን። አሜን። ጌታ ይባርካችሁ። የእግዚአብሔር መንግሥት ድምጽ አገልግሎት በክርስቲያን ጋዜጣ በክርስቲያን ቴሌቪዥን በወንጌል ብርሃን ድረገጽ እንደዚሁም በእግዚአብሔር መንግሥት ድምጽ አገልግሎት ወይም የእግዚአብሔር መንግሥት ሬዲዮ የተለያዩ ዝግጅቶችን ይዞላችሁ የሚቀርብ አገልግሎት ነው። መቅደሱ በእልልታዬ በዝማሬ ተሞላ ወለሆ ይኸው የክርስቲያን ቴሌቪዥን ልዩ ልዩ ክርስቲያናዊ ዝግጅቶችን ከመጽሐፍ ቅዱስ ላይ ይዞላችሁ ይቀርባል። በክርስቲያን ቴሌቪዥን የሚቀርቡ ዝግጅቶች በሙሉ የሚዘጋጁት በእግዚአብሔር መንግሥት ድምጽ አገልግሎት ነው።